ሁሉ እንደገባለት ይረዳል። በፈጣን ተንኩለኛ አምሮም ሌላ ዘዴ ቀይሶ እኛ ወደዚያ አቅጣጫ ስለምንሄድ እናድርስ ይለዋል። አገር ሰላም ነው ብሎ ያስበው ጓደኛዬ ከክበቡ በራፍ ላይ ወደ ቆመችው ነጭ ዲኤክስ የቤት መኪና ከሻለቃ አብርሃ ጋር በመሄድ ይሳፈራሉ። ነጯ ዲኤክስ መኪና ግን ባዶዋን አልነበረችም። ሹፌሩና አንድ ሰው ከጎኑ ተቀምጧል። አብርሃና ዳንኤል ከኋላ ተሳፍረው ወደ ዱከም መስመር ይፈተለካሉ። ከቀጠሮ ስፍራ እንደደረሰ ያወቀው ጓደኛዬ እንዲያቆሙለት ቢጠይቅ ግን የሚሰማ የለም። መኪና ውስጥ ሆኖ ወደ ቀጠሮ አቅጣጫ ሲያይ ሚስቱ ከጓደኛው መደብር በራፍ ላይ ቆማ መንገዱን በማየት እየጠበቀችው እንደሆነ ያስተውላል። ግና እየተጓዘባት ያለችውን መኪና የሚያቆምለት ፈቃደኛ አልተገኘም። በሁኔታ የተደናገጠው ዳንኤል ምን እየተካሄደ እንደሆነ መልስ ለማግኘት ጥያቄውን በላይ በላዩ ቢደረደርም ዝም በል ከመባል በስተቀር ቀና መልስ አያገኝ ይቀራል። አካባቢውን በውሉ ሲያስተውልም ሾፌሩ መሪው ላይ በተሰራ የሬዲዮ መገናኛ ቁልፍ እየተጫነ ሲነጋገር ይሰማዋል። ዞር ብሎ ሲያየም ከኋላቸው በአንድ ሜትር ርቀት መትረየስ የደገነ ወታደራዊ መኪና ይከተላቸዋል። ይህን ጊዜ ጓደኛዬ በእርግጥ ተስፋ ይቆርጣል። ከዚያ በኋላ ያለውን ለራሱን በግልጽ አያውቀውም። ገና ወገግ ሲል ቁርስ አደሉን። ምሽት ላይ የኔ ስም ተጠራ። መላውን ሰውነት ይነዘረኝ፣ ደነገጥኩ። ወደ ተፈለግኩበት ቢሮ በወታደር ታጅቤ ሄድኩኝ። ከጥልቁ ጠረጴዛ ጀርባ ኮሎኔል ተመስገን አበበ፣ የአየር ኃይሉ የአስተዳደርና ፋይናንስ መምሪያ ኃላፊ ተቀምጧል። ኮሎኔል ተመስገንን በግሌ አውቀዋለሁ። የአንድ የቅርብ ጓደኛዬን ጉዳይ ለማስፈጸም ከሁለት ሶስት ጊዜ በላይ ቢሮ ተመላልሻለሁ። የዚህን የጓደኛዬን ጉዳይ እንዳላነሳበት ደጋግሞ አስጠንቅቆኛል። ያለ አንዳች ጥርጥርም በወያኔዎቹ ጥርስ ውስጥ ያስገባኝ ይህ የጓደኛዬ ጉዳይ ነው። ነገሩ እንዲህ ነው። በመጀመሪያ ደረጃ የበረራ ስኳድሮን ውስጥ በበረራ አስተማሪነት ድሬዳዋ ተመድቦ ያገለግል የነበረው ክንዴ ዳምጤን ገና አፍላ ወጣት ሆነን ሶቪየት ኅብረት በበረራ ስልጠና ላይ ያለን ነበር የተዋወቅ ነው። የበረራ ስልጠናችንን ማጠናቀን ወደ አገር ስንመለስ በአንድ ስኳድሮን ውስጥ በመመደብ ቆይታ አድርገናል። ወያኔዎች ሀገር መግዛት እንደጀመሩ ድሬዳዋ አየር ኃይል ቤዝ በበረራ አስተማሪነት ተመድቦ ያገለግል የነበረው ክንዴ በአጭር ጊዜ ውስጥ እሳት የላሰ የበረራ አስተማሪ ይወጣዋል። የዘመነኞቹ ባለስልጣን የበረራ ተማሪዎች ሳይቀሩ እሱ እንዲያስተምራቸው ሽሚያ ይዛሉ። ዳሩ ግን የወያኔዎች አካሄድ ያልጣመው ጎንደሬ እያደር በሚያነሳቸው ጥያቄዎች ከዘመነኞቹ ጋር ግጭት ውስጥ እየገባ ይመጣል። ጓደኛዬ ኃይለኛ ሰው ነው። ለሙያውም ሆነ ለህሊና ይሞታል። አንድን ተማሪ ያቅሙን ያህል ይመዝነዋል። ይህ ባለስልጣን ነው፣ ይህኛው ደግሞ ትግሪ ነው የሚለው ጨዋታ እሱ ጋር ቦታ የላቸውም። በዚህም ምክንያት የተወሰኑ የዘመነኞቹ የአየር ኃይል ባለስልጣናት ኮሎኔል ማአሾ፣ ኮሎኔል አፍሬም፣ ኮሎኔል ሞላ፣ ሻለቃ በሪሁ፣ ሻለቃ አመዴ እሱ ጋር ተመድበው እየተማሩ በነበረበት ወቅት ለሙያው ብቁ እንዳልሆኑ ለተወሰኑትም ሙያው ከሚፈቅደው መመዘኛ በታች መሆናቸውንና የትምህርት ደረጃቸው ዝቅተኛ መሆኑ ለበረራው ስልጠና ብቁ እንዳላደረጋቸው በመግለጽ የበረራ ስልጠናቸውን እንዲያቋርጡ ያደርጋል። ወዲያውም በ1994 ዓመተ ምህረት የአየር ኃይሉን ሰራዊት በአዲስ ኮንትራት የቅጥሩን ለማስፈረም ትዕዛዝ ሲመጣ ከሙያው ጋር የተያያዙ ጥያቄዎችን በማንሳት የቅጥሩን አልፈርምም ብሎ ይመልሳል። ከሁሉም በላይ ግን አማራ በመሆኑ የሚያደርገው እንቅስቃሴ ሁሉ ያልተመቸው ወያኔ በልህ ከመስሪያ ቤቱ ለማባረር ድራማውን ይጀምራል። በዚሁ ሰሞን አባቱ ያርፉና ክንዴ ለለቅሶ ጎንደር ይከርማል። በዚች አጋጣሚ ግን እርሱ በሌለበት የአየር ኃይሉ አዛዥ ጆቤ ከደብረ ዘይት ድረስ መጥቶ ድሬዳዋ ያሉትን በራሪዎችና የበረራ ተማሪዎች ሰብስቦ ጓደኛዬን ትግራይ አይወድም በሚል ሰበብ ከአየር ኃይሉ እንደተሰናበተ እዚያው ስብሰባው ላይ ለነበረ ሰው ሁሉ ያውጃል። አገር አማን ብሎ አባቱ ለቅሶ ላይ ከርሞ ወደ ድሬዳዋ ለስራው ለመድረስ እየተጣደፈ በሮ የመጣው ክንዴ ዳምጤ ክፉን መርዶ ገና ግቢው ደጃፍ እንደደረሰ ተነግሮት በመጣበት እግሩ እንዲመለስ ከነ ማስጠንቀቂያ ያረዱታል። በወታደርም ታጅቦ ከአካባቢው እንዲርቅ ይደረጋል፣ ይባረራል። መልቀቂያ የለ፣ መሸኛ የለ፣ ንብረት መያዝ የለ። ከዚህ በኋላ ነው እንግዲህ የጓደኛዬን የመልቀቂያ ወረቀት ኮሎኔል ተመስገን እንዲሰጠኝ የጉሮሮ አጥንት የሆንኩበት። በዚህ ነው ኮሎኔል ተመስገንን በቅርብ የማውቀው።
የደል ጉዳይ ሆነና ባገሩ እንደማይረባ ቃያለ በጣሽ ወረቀት የተባለው ጓደኛዬ በተሻለ ደሞዝ እዚያው የወያኔ ቅርብ ወዳጅ በነበረ የጎረቤት ሀገር በበረራ አስተማሪነት እንዲያገለግል የቀረበለትን ጥያቄ በመቀበል ወዲያውም ግን የመልቀቂያ ወረቀቱን በሂደት እንደሚያቀርብ ቃል ገብቶ በሰላም በቦሌ በኩል አውሮፕላን ተሳፍሮ ጥሪ ወዳቀረበለት አገር እንጀራ ፍለጋ ልጅና ባለቤቱን ትቶ ይጓዛል። አገሩን ለቆ ይሄድ እንጂ የመልቀቂያ ወረቀቱ ለእንጀራው የግድ አስፈላጊ በመሆኑ በየጊዜው እየደወለ እኔን መጠየቁንም ሆነ አንዳንድ የወያኔ ባለስልጣኖችን መማለዱ አልቀረም። እንግዲህ ይሄ ይመስለኛል በእርግጠኛነት ወያኔ ጥርስ ውስጥ ያስገባኛልኩት። ታዲያ እዚህ ቢሮ ስኩጭ ብዬ የጓደኛዬን ጉዳይ በጭንቅላቴ ሳሰላስል ነው ደህና ነው ወይ የሚል ጥያቄ ከኮሎኔል ተመስገን የቀረበልኝ። ቀጥሎም አንድ ጉዳይ እንዳነጋግር ከአየር ኃይል አዛዥ ተልኬን የመጣሁት ይኸውም አገር ትፈልግሃለችና አስበህበት ነገ በዚህ ሰዓት መልስ አዘጋጅ ተጠብቀኝ አለኝ። ምንም የሚያስበው ነገር የለኝም የምትለኝን ሁሉ ለመፈጸም ዝግጁ ነኝ አልኩት። ሳስቡዬ ባደር የምለውጠው ነገር እንደሌለ አውቃለሁ። እኔ እንደሆነ ወደዚያች የብቸኝነት ጉድጓድ የመመለስ አካልም መንፈስም የለኝም። በጣም ጥሩ ነው ደስ ብሎኛል አለኝ። ጓደኛህስ ታዲያሽ ይላል ብሎ ጠይቀኝ። መልሴ አሁንም ፈጣን ነው እሺ ይላል እሱን በኔ ጣለው ስለው ከወንበሩ ተነሳ። አድማጮቻችን የዛሬው ዝግጅት በዚህ ተጠናቋል። በሚቀጥለው ማክሰኞ ዝግጅት እስከምንገናኝ በደህና ቆዩ።